ይህ ታማኝ ዜና ነው በቅድሚያ ማርስተ ዜናዎቹን በ በአማራ ክልል ያለውን ሁኔታ አስመልክቶ ከጀነራል እስከ ኮሎኔሎች አሉ ከፍተኛ የጦር አመራሮች የተሳተፉበት ግምገማ መካሄዱ ተሰማ በግምገማውም አደጋ ላይ ነን አማራ ክልል ላይ ችግር ገጥሞናል የሚሉት ጉዳዮች የተነሱ ሲሆን መከላከያ ያለበትን ቁመና ከገመገሙ በኋላ ወታደራዊ ኮንስሉ በግምገማው የቀረበለትን ሪፖርት እንዳጸደቀው ተነግሯል ዝርዝሩን ይዘናል በአማራ ክልል እየተካሄዱ ያሉ ዛሬም ቀጥለዋል አገዛዙ ህግ ማስከበር ብሎ የጀመረው ዘመቻ እንዳሰበው የደለት እንዳልሆነ እየተነገረ ነው ካገዛዙ ነጻ ቦታው አካባቢዎች ህዝቡ የራሱን አስተዳደር እየመሰረተ እንደሆነ ተሰምቷል ይበን እንዳለ ዛሬ በአማራና ትግራይ ክልል የመብራት አገልግሎት ተቋርጧል ከዚህ በፊት የጠቅላይ ሚኒስትሩ አማካሪው ዳንኤል ክብረት ጃውሳ ብለው ስም በማውጣት ሂሳቡን ስራው ሲሉ ያስተላለፉት መልእክት ተግባራዊ ሳይሆን እንዳልቀረ እየተነገረ ነው ዝርዝሩን ይዘናል ከሳምንታት በፊት በውጭ አገር ግዳጅ ላይ እያሉ ሰራዊቱ ጥለ ይኮበለሉት ኮሎኔል እንደገናየው ያየው በድጋሚ ሌላ ጉድ ይዘው መጥተዋል። ኮሎኔሉ ከ40ሺ በላይ ሰራዊት መማረኩን መረጃው እንዳላቸውና ሌሎችም ያልተሰሙ በርካታ ሚስጥሮችን አውጥተዋል የህዋትና የፌደራሉ መንግስት ፍጥጫ ዛሬም ቀጥሏል የህዋት ጦር አመራሮችም ለመከላከያ ሰራዊቱ ጥብቅ ደብዳቤ ልከዋል ግንኙነታችን የአዛዥ ታዛዥ አይደለም ከፌዴራል መንግስቱ ጋር የምንገናኘው በፕሪቶሮ ስምምነት ብቻ ነው ብለው ከሳምንታት በፊት ግምገማ ያደረጉት የህዋት ጦር አመራሮች አሁን ለፌዴራል መንግስቱ ደብዳቤ መላካቸው ተሰምቷል በደብዳቤው ላይ የተላለፈው መልእክት ይዘናል ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች የካቲት 26 2016 ዓ ም የተሰሙ አበይት መረጃዎችን ይዘንላችሁ ቀርበናል እስከ ፍጻሜው አብራችሁን ቆዩ ቪዲዮ ላይክ ቻናሉ ሰብስክራይብ ና ጆን በማድረግ እንዲሁም የሚፈልጉትን ደረጃ በመምረጥ ቻናሉን ደግፉ እያልን ወደ መረጃው አለፍን በመጀመሪያም በአማራ ክልል እየተካሄዱ ያሉ ጉዳዮች ዛሬም ቀጥለዋል አገዛዙ ህግ ማስከበር ብሎ የጀመረው ዘመቻ እንዳሰበው የደለት እንዳልሆነ እየተነገረ ነው ከአገዛዙ ነጻ በወጡ አካባቢዎች ህዝቡ የራሱን አስተዳደር እየመሰረተ እንደሆነ ተሰምቷል ዝቅተኛው የባዴን አመራር አለው ለማለት ብቻ ኮምቦልቻ ደሴና ደብረብራም ይገኛሉ ከፍተኛው አመራር አዲስ አበባ በስደት ጥገኝነት ጠይቀው ቤተሰቦቻቸውን ይዘው በየሆቴሎቹ እንዳሉ ተሰምቷል አንጻራዊ ሰላም አለ ለማስባል በወታደር ታጀቦ የሚጎበኟት አንዲት ባህር ዳር ያለች የማታልቅ ድልድይ ና ኮምቦልቻና ደብረብራን የሚገኙ ሶስት የግለሰብ ፋብሪካዎችን በሳምንት አምስት ጊዜ እየጎበኙ በክልሉ ልሳን በሆነው ሚዲያ በቀን 14 ጊዜ ማስነገሩን ታይዘውታል ይህ በእንዲ እንዳለ በሸዋሮ ቤት ባለፈው የጀመረው ውጊያ አሁን ጋብ ቢልም አሁንም በከተማዋ ውጥረትና ስጋት እንዳለ ነዋሪዎቹ ገልጸዋል መራዊ ከተማና ዙሪያ ከባድ ውጊያለ ተብሏል በሸዋ ደብረ ሲና የአገዛዙ ኃይሎች ላይ በተለያዩ አቅጣጫዎች ህዝባዊ ኃይሉ ወደ ፈጣ ከባድ ኪሳራ እንዳደረሰ ተሰምቷል ከሰሞኑ በባህር ዳር የተደረገው ውጊያን ተከትሎ ከ መቶ እስከ 150 የሚደርሱ ኮማንዶዎች ወደ ከተማዋ ባየር እንደገቡም ተነግሯል ይህ ይበርድ እንዳለ ዛሬ በአማራና ትግራይ ክልል መብራት መቋረጡ ተሰምቷል ከባህር ዳር በደብረ ታቦር ንፋስ መውጫ ጋሽን አላማጣጅ ተዘረጋው ባለ 230 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር ምክንያቱ ባልተገለጸበት ሁኔታ መበጠሱንና በአካባቢዎቹ ኃይል መቋረጡን የኢትዮጵያ ኤሌክትሪክ ኃይል አስታውቋል ዛሬ ከረፋዱ አራት ሰዓት ተኩል ጀምሮ በንፋስ መውጫ አካባቢ የኃይል ማስተላለፊያ መስመሩ አንደኛ ኦፊስ በመበጠሱ ከንፋስ መውጫ ጋሽና ላማጣ መሆኒ መቀል የሚሄደው መስመር መቋረጡ ተገልጿል እንዲሁም በተጨማሪ ከደብረ ብርሃን ሸሮቢት ኮምቦልቶ የተዘረጋው የኤሌክትሪክ መስመር በሸዋሮቢት ከተማ አቅራቢያ በመበጠሱ ከሸዋሮቢትና ከሚሴ ከተሞች በስተቀር በአብዛኛዎቹ የሰሜን ምስራቅ የአገሪቱ አካባቢዎች ኃይል መቋረጡን የሪጅኑ ዳይሬክተር አስታውቋል ከኮምቦልቻ በባቲ ኃይል ሲያገኙ የነበሩት የአፋር ክልል መዲና ሰመራና የተለያዩ የክልሉ ዞኖች ወረዳዎች እንዲሁም ቦልዲ አላማጣ መስመር ኃይል ሲያገኙ የነበሩት የትግራይ ክልል ዋና ከተሞች መቀሌን ጨምሮ አብዛኞቹ ከተሞች ኃይል እንደተቋረጠባቸው ዳይሬክተሩ ተናግረዋል ሆኖም መስመሩ እንዴት ተበጠሰ ማንበጠሰው የሚለው አነጋጋሪ ሆኗል ከዚህ በፊት የጠቅላይ ሚኒስትሩ አማካሪ ሆኑት ዳንኤል ክብረት ጃውሳ ብለው ስም በመውጣት ሂሳቡን ሥራው ሲሉ ባስተላለፉት መልእክት ኢትዮጵያ ውስጥ በበጀትም በሸቀጥም በምግብም በግባትም ራሱን የቻለ ክልል የለም ከ65 በላይ የሚሆነው የሀገሪቱ ገቢ የሚሰበሰበው ከአዲስ አበባ ነው በጀት መድኃኒት ነዳጅ የሚመጣው ከፌዴራሉ ነው ለአማራ ክልል የኤሌክትሪክ ኃይል የሚመጣው ከክልሉ ውጭ ነው ካላመንክ መንክ ጎረቤትን ጠይቅ ሂሳቡን ስራው ሲሉ ጃውሳ ያሉት ኃይል ትግሉን የማያቆም ከሆነ የፌዴራሉ መንግስት እነዚህ መሰረታዊ አገልግሎቶች ሊያቋርጥ እንደሚችል ፍንጭ መስጠታቸው ይታወሳል በሜጀር ጀነራል እንዳልካቸው ወልደ ኪዳን የሚመራው የኢፌድሪ መከላከያ ኢንዶክትሪኔሽን ሰራዊቱ ያለበትን ሁኔታ መገምገሙ ተሰምቷል በተለይ በአማራ ክልል ያለውን ሁኔታ አስመልክቶ ከጀነራል እስከ ኮሎኔሎች ያሉ ከፍተኛ የጦር አመራሮች የተሳተፉበት ግምገማ ተካሂዷል መከላከያ ያለበትን ቁመና ከገመገሙ በኋላ ወታደራዊ ካውንስሉ በግምገማ የቀረበለትን ሪፖርት እንዳጸደቀው ተነግሯል ወታደራዊ ካውንስሉ በፊልድ ማርሻሉ ሰብሳቢነት የአምስቱ እዛዛዦችና የአየር ኃይሉ አዛዥ በአባልነት ይሳተፉበታል የተላለፈው ውሳኔም እስከታች ድረስ በአስቸኳይ ይውረድ ተብሏል የግምገማው ሪፖርት በዋነኝነት ሰራዊቱ እየፈረሰ ነው አደጋ ላይ ነን አማራ ክልል ላይ ችግር ገጥሞናል የሚሉት ጉዳዮች በዋነኝነት የተጠቀሱ ሲሆን ፊልድ ማርሻሉ ፋኖ በሚባል ስብስብ የተጀመረው አመፅ በአጭር ጊዜ ውስጥ ለመቋጨት ብንነሳም ውጤቱ በተቃራኒ ሆኖ የቡድኑ ትግል ህዝባዊ ሆኖ ለሰራዊቱ ፈተናው ነው ይህ የሆነው በመካከላችን ባሉ የውስጥ ባንዳዎች ነው ምንም ያልነበረው ቡድን ዛሬ እስካፍንጫው ታጥቋል ጥቂት የማይባል ሰራዊትም እየከደ ይገኛል ማለታቸው ተሰምቷል ፊልድ ማርሻል አክለውም በአማራ ክልል በጀመር ነው የህግ ማስከበር ዘመቻ ላይ አመራር ወስደው በዋነኝነት ግዳጅ እንዲያስፈጽሙ የተመደቡ ከፍተኛ አዛዦች ከጽንፈኞች ጋር ምስጢራዊ ግንኙነት ፈጥረው እኛን ለመገልበጥ እየሰሩ ነው ማለታቸው ተሰምቷል ከቀናቶች በፊት በጀመረው ግምገማ ላይ የአማራ ተወላጅ የሆኑ የጦር አዛዦች በክልሉ እየተካሄደ ካለው ውጊያ ገለል ለማድረግ ያስፈልጋል ብለው መወሰናቸው ተነግሯል ይህንን አስመልክቶ ያሳለፉትን ተጨማሪ ውሳኔዎች እንደ ደረሰን የምናቀርብላችሁ ይሆናል። ከሳምንታት በፊት በውጭ አገር ግዳጅ ላይ ያሉ ሰራዊቱን ጥሎ የኮበለሉት ኮሎኔል እንደገናየው በድጋሚ ሌላ ጉድ ይዘው መጥተዋል ኮሎኔሉ በርካታ ሚስጥሮችን አውጥተዋል ፊልድ ማርሻሉ በአዷ ድልባን ላይ ያደረጉትን ንግግር አስመልክቶ ምላሽ ሰጥተዋል ፊልድ ማርሻሉ በንግግራቸው ካለፉት አምስት ዓመታት ወዲህ በአገሪቱ ነፃው የህዝብ ጥያቄ ተሸክመናል እያሉ ወደ ውጊ የገቡ ኃይሎች በተጨባጭ እያስፈጸሙ ያሉት የውጭ ጠላቶቻችንን ተልእኮ ነው ውስጣዊ አቅማችንን ለማዳከም የተቀነባበረ ሴራ አውጥነው ተንቀሳቅሰዋል ሰራዊታችንን በከበብ አጥክተው ትጥቁን ዘርፈው ባዶጁን ለማስቀረትና ሀገሪቱ የውጭ ጠላት ቢመጣ ልትከላከል የምችልበት አቅም እንዳይኖራት መጠነ ሰፊ ጥቃት ከፍተውብናል የተከበራቸው ኢትዮጵያ ህዝብም ይህ የጠላቶቻችንን ሴራ ያለውን አደጋ ተገንዝበ ለውድቀትህ ጉድጓድ እየማስ ያሉትን ጠላቶች በመፋለም ምሽግም ማስከበር ይኖርባል ሲሉም ህዝቡን መማጸናቸው ይታወሳል በውጭ አገር በግዳጅ ላይ ያሉ ሳይመለሱ የቀሩት ኮሎኔል እንደገና አየው ፊልድ ማርሻሉ ያደረጉትን ንግግር አስመልክቶም ሁሉ ጊዜ አምባገነን መንግስታት የሚያጋጥማቸውን ችግር ወደ ውጭ መስጠት ይፈልጋሉ እራሳቸው ማየት አይፈልጉም የውጭ ጠላት መጣብህ ተላላኪዎች በውስጣችን አሉ ሰራዊታችን ሊበተን ነው እያሉ ያሳብባሉ እንዲህ ያሉ ነው የሚገመግሙት ሰራዊቱ በትልኮ መሰረት እየሰራ ነው ወይ ለምን ህዝብ ይጨፈጭፋል ብሎ ፊት ለፊት የሚጠይቅ አመራር የለም እንደዚህ አይነት ነገር አይነሳም ሁሌም ማሳበብ ነው ከዚህ ሲያልፍ የውጭ ጠላት ይፈጥራሉ የአማራ ህዝብ ትግል እየቀጠለ ቤደ ቁጥር መውደቃቸው አይቀሬ ሲሆን ተወረርም ብለው የውጭ ሀገራትን ሊወሩ ይችላሉ እንደዚህ ሰብ ማድረግ ባህላቸው ነው ወደ ውስጥ ማየት አይፈልጉም ሰራዊቱ ማሸማቀቅ ይፈልጋሉ በአንዳንድ እንዳይባል ሀገር ካህዲ እንዳይባል አንዳንድ ግንዛቤ የሌለው ሰው ለማስደንገጥ ይፈልጋሉ የራሳቸውን እድሜ ለማራዘም አርበኛ ለመምሰል እየሞከረ ነው ሲሉ ኮሎኔሉ ተደምጠዋል ኮሎኔሉ አክለውም ለችግሩ ትክክለኛ መፍትሄ ከመፈለግ ይልቅ ማደናገር መሸፋፈን ያዙት እውነተኛው ምክንያት ከተነሳ ህግ ውጥ ወንጀለኛ እንደሆኑ ስለሚያውቁት ነው ነገ ከነጎዲያ ትግሉ ማሸነፉ አቀሬ ሲሆን ወይ ጎረቤት ሀገር ካልወረርን ይላሉ ወይ ጠላት ይፈጥራሉ ከዛ ህዝቡን ወደ አንድነት አመጣ ነው ብለው ፕሮፖጋንዳ ይፈጥራሉ ብለዋል አሁንም ልንወረር ነው የባርበር ያስፈልገናል የሚሉት አማራው ምናልባት እንጥፍጣፊ ኢትዮጵያዊነት ከቀረችው እየሞተን ቢሆን እናታልሏለን የሚል ሀሳብ ስላላቸው ነው ግን ይሄ ያለፈበት ሀሳብ ነው ሲሉ ተናግረዋል ሰራዊቱ አሁን ያለውን አቋም አስመልክቶን በተናገሩት ንግግር ሰራዊቱ አሁን ያለበት ሁኔታ አሳዛኝ እንደሆነና የግለሰብ ሰራዊት እንደሆነ ሲናገሩ ተደምጠዋል ከተልኩ አንጻር ስንመለከተው ሰራዊቱ ከተልኩ ውጭ እየሄደ ያለ የፈረሰ የራሱ ንብረት ሰው የሚገድል ሰራዊት ኒኩለርን ቢኖረው ሰራዊት ነው ማለት አይቻልም ከዚህ አኳያ ሰራዊቱ የወደቀ ነው ማለት ይቻላል የመዋጋት ብቃቱ ስናየው በገፍ እየተማረከ ነው አርባሽ የሚሆን ሰራዊት መማረኩ መረጃው አለኝ እንደውም ከዛ በላይ ነው የሚባለው ባገኘው አጋጣሚ ህዝባዊ ኃይሉን የሚቀላቀለው ቀላል አደለም ተደራሽቶም የቡድን መሳሪያዎችን ይዞ በተናጠልም ከህዝቡና ከፋኖ ጋር እየተቀላቀለ ነው ለምን ቢባል ግልጽ ነው ከተልኮ ውጪ እየሄደ እንደሆነ አውቆ የራሱን ህዝብ ማጥቃት አይፈልግም ለዛ ነው ብለዋል ኮለኔሉ አክለውም የአገሪቱ ህዝብ ብዙ ነው ወጣቱ ስራ አጥኗል። በፕሮፓጋንዳ እያታለሉ ወደ ሰራዊቱ ያስገቡታል ውስጥ ገብተው ሲያዩት ግን ጥለው ይወጣሉ የሚገባውም የሚወጣውም እኩል ነው የሰለጠነው ሰራዊትም አብዛኛው ይማረካል ይገባል ይደመሰሳል ሀብትም ይባክናል እንደገና አዲስ ኃይል ሰልጥኖ ይገባል ይህም ይማረካል ይደመሰሳል የውጊ አቅም ያለው ሰራዊት የለም ልምዱም የለም ለአመራሮቹ ይሄ ጉዳያቸው አደለም እንደገና ሌላ ኃይል በገፍ ይገባል በቀዳዳ በርሜል ላይ ውሃ መሙላት ነው ውሃ ቀዳ ውሃ መልስ ነው እየሆነ ያለው ሲሉ ኮለኔሉ የአገዛዙ ሰራዊት አሁን ያለበትን ሁኔታ ሲገልጹ ተደምጠዋል መከላከያ ታጠቀው ድሮን አየራይሉም የመከናዝ ሚሳይሎቹም ሚሳኤሎቹም ሁሉ የሀገር ሀብት ነው ሆኖም ሰራዊቱ ፖለቲካሊ በውስጥ የተሸነፈ ስለሆነ የግለሰብ ሰራዊት ሆኗል አሁን አብይ እንደ አምባገነን መሪኳን አይደለም እንደ ንጉስ ነው እየመራ ያለው ብለዋል የአማራ ተውላጅ የሆኑ በከፍተኛ አመራር ላይ ያሉ ጀነራሎች ከተወሰኑት በስተቀር አብዛኞቹ በጥቅም ነው ያሉት በጣም የሚያናድደው ይሄ ነው ጥቅም ነው የሚያሳድዱት መሬት ቤት ገንዘብ ነው የሚያሳድዱት ለና አብይና ኦሮሞን እንወክላለን ለሚሉት አንድ ጉልበት የሆናቸው በአማራ ስም ከፍተኛ ማረግ ያላቸው አመራሮች ደካማ ስለሆኑ ነው እነርሱን የሚጋፈጣቸው ስላጡ ነው እንደዚህ ጠቅላላ ተቋሙ ላይ የበላይነትን የፈጠሩት ሆኖም የእነርሱ ሽኩቻ ዳር ይደርሳል ብዬ አላምንም ሲወድቁ እርስ በራሳቸው መጠቋቋሟቸው አይቀርም መጨረሻ ላይም ስለማያምኗቸው የሆነ ሥራ ቢበላሽባቸው አውቀ ነው ብለው እርምጃ ሊወስድባቸው ይችላሉ በጥቅም ላይ ነው እንጂ በአላማና ምር ላይ የተመሠረተ ግንኙነት የላቸውም የማይተማመን ጓደኛ በየወንዙ ይማማላል እንደሚባለው እስከ ጊዜው ንኑር የሚል ነው እንጂ መጨረሻ ላይ መለያየታቸው የማይቀር ነው ብለዋል እንደ እንስሳ አንተ ቤት ከሰራ ገንዘብ ካለ ልጆችን ካስተማርክ ነጻነት አያስፈልግም ብለው ነው የሚናግሩ እንደዚህ ነው እያደረጉ ያሉት አብዛኛው በአማራው ክልና ስም ጀኔራል የሚሰጠው ሰው በአድርባዊነት የታወቀ በኮታ አማራ እንዲባል ብቻ የሚቀመጥ ነው እንዲሁም አብዛኛውን ወደ ወንጀል ያስቀቡታል ነጻነት አይሰማውም ዝም ብሎ እዛው ይቀጥላል ሲሉም ተደምጠዋል ሆኖም የተወሰኑ የምናምናቸው ከፍተኛ አመራሮች ይኖራሉ ሲሉም አክለዋል በመጨረሻም የህወትና የፌዴራሉ መንግስት ፍጥጫ ዛሬም ቀጥሏል የህወት ጦር አመራሮች ለመከላከያ ሰራዊቱ ጥብቅ ደብዳቤ ልከዋል ግንኙነታችን የአዛዥ ታዛዥ አይደለም ከፌዴራል መንግስቱ ጋር የምንገናኘው በፕሪቶሪያው ስምምነት ብቻ ነው ብለው ከሳምንታት በፊት ግምገማ ያደረጉት የህወት ጦር አመራሮች አሁን ለፌዴራል መንግስቱ ደብዳቤ መላካቸው ተሰምቷል የትግራይ ጊዜው አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ለመከላከያ ሚኒስቴር ዶክተር አብርሃም በላይ በቀጥታ በላኩት ደብዳቤ ላይ በእስር የሚገኙ የትግራይ ተወላጅ መከላከያ አባላት መፍትሄ እንዲሰጣቸውና እንዲፈቱ ጠይቀዋል በትግራይ ተከስቶ በነበረው ጦርነት ምክንያት የትግራይ ተወላጅ ሆኑ የመከላከያ አባላት በነበረው ወቅታዊ ምክንያት በየአካባቢው ተከሰው በወታደራዊ ፍርድ ቤት ቅጣት ተሰጥቷቸው በተለያዩ ክልሎች በሚገኙ ማረሚያ ቤቶች በገፍታ ስሮ እንደሚገኙ ይታወቃል ያለው ድብዳቤው በፕሪቶሮስ ስምምነትና የሀገራችን ህግ በሚፈቅደው መሰረት ለህዝብ ጥቅም ተብሎ በይቅርታ ወይንም በሌላ መፍትሄ ተደርጎ ከስር እንዲለቀቁ የጠየቁ ሲሆን ለመነሻ እንዲሆንም ሲሉ በወታደራዊ ፍርድ ቤት የተፈረደባቸው በሀገሪቱ የተለያዩ ማረሚያ ቤቶች በስር ለሚገኙ 220 የትግራይ ተወላጅ የሰራዊት አባላትን ስም ዝርዝር የያዘ ሌላ ተያዥ መረጃዎች ከደብዳቤው ጋር አያይዘልከናል ከናል ብለዋል የተከበራችሁ አድማሽ ተመልካቾቻችን ለአሁኑ ያዝናቸው መረጃዎች በዚህ አበቁ በሌሎች መረጃዎች እስከምንገናኝ ቸርሰምጡ